Salam salam wood ye channel I be subwitching de natu, huni bet am danaling zabritam saganun, engidi zare bet am arif nagarije latu metachalo, zare gelatu yemet otmindino, a coding memar metfelugu, so watch, bet am back a laluba and application bicha, besel katu, coding memar chlalatu, ye application layet the mirago, and nanta yesarachu no metamaru bet malatno, and nanta yesarachu, zau yesarachu malatno. Kodi Yaragachu aim, Kodi Yaragachu, Metamarupet, Bet Amertone, application no matter no weather to Murtu Kamegabati befit, Le Chanale Addis Yohonachu, Tariku Tube Balalo, Tariku Tube Balachu, Search Bamarag Malatno, Search Bamarag Search Barolai, Kalem Tagging Channel and Girianino, Subscribe to Lana and Diva Mekat and Dimka Golden Metuanid Olympic Nectachu, Kalai Olimilon Abratachu. በየጊዜው መለቃቸውን ቪዲዮዎች ማየት ትችላላችሁ ከ120 ቪዲዮ በላይም ተለቀዋል እየገባችሁ የተለያዩ ኦንላይን ስራዎችንና የተለያዩ አፕሊኬሽኖችን ቱቶሪያሎችን መስጠበት ቻናሌ ነው እየገባችሁ ማየት ትችላላችሁ ማለት ነው እሺ ወደ ዛሬው አፕሊኬሽናችን ስንሄድ አፕሊኬሽኑ ይሄንን ይመስላል እንከፍቷለን እንዴት ዳውንሎድ እንደምታረጉት መጨረሻ ላይ አሳያችኋለሁ በነገራችን ላይ ይሄንን አፕሊኬሽን ስትጠቀሙ ምንም አይነት ኢሜል አያስፈ ምንም አይነት ኔትወርክ አያስፈልግም ከፈልጋችሁ በኢሜል ሳይን አፕ ብላችሁ መግባት ትችላላችሁ ያለ በለዚያ ደግሞ ያለ ኢሜል መጀመር ትችላላችሁ ያው ከስር እንደምታዩት start without signing in ሚለውን ተነካላችሁ ያለ ኢሜል ከፈልጋችሁ ማለት ነው ኢሜል ማስገባት ከፈልጋችሁ ግን sign in with google ይላል እኔ ከላይ Start without signing in elo allo malat no kaza yow endemtayot ሶስት አይነት አማራጮችን ይሰጣችኋል ኤክስፒሪንስ አላችሁ ወይስ ያላችሁ የሚለው ማለት ነው የመጀመሪያው መንገድ የምታዩት ኖ ኤክስፒሪንስ ነው ምንም ልምድ የለኝም ነው ሁለተኛው ጥቂት ልምድ አለኝ ነው የተሻለ ልምድ አለኝ ነው ሶስተኛው የሚለው ማለት ነው እናንተ ልምድ የሌላችሁ ከሆናችሁ ወይም ከዚህ በፊት ኮዲንግ አርጋችሁ ማታውቁ ከሆነ ግን መልመድ የምትፈልጉ ከሆነ የመጀመሪያው ተነካላችሁ ትንሽ ልምድ ካላችሁ ሁለተኛውን የተሻለ ልምድ ካላችሁ ደግሞ ሶስተኛውን ተነኩታላችሁ እኔ ምንም ልምድ ስለሌለኝ የመጀመሪያው ኖ ኤክስፒሪንስ ሚለውን ነካለሁ ከዛ ኔክስት ሚለውን ተነኩታላችሁ እንደገና ኔክስት ሚለውን እዚህ ጋር የተለያዩ ፕሮግራሚንግ ላንጉጅ ምንድነው ሚለውን ለምንድነው ኮዲንግ መማረው ሚለውን የተለያዩ አማራጮችን ያመጣል ማለት ነው እዚህ ጋር ደግሞ የምታዩት ለምንድነው ለርኒንግ ኮዲንግ ለመማር የምትፈልጉት ይላችኋል ጌም ዴቨሎፕ ለማድረግ ከፈልጋችሁ ያው እዚህ ጋር አይ ዋንት ቱ ቼንጅ ማይ ካሪየር ያለኝን ስራ መቀየር ፈልጋለሁ አይ ዋንት ቱ ጌን ስኪል ኦፍ ማይ ካረንት ጆብ አሁን ባለኝ ስራ ላይ ተጨማሪ ስኪሎችን ማግኘት ፈልጋለሁ አይ አም ጀስት ክሬሽየስ ኦር አይ አም ኖት ሹር የት ለምን እንደሆነ አላቅም ብቻ እናንተ የፈልጋችሁትን መምረጥ ትችላላችሁ ማለት ነው ዌብሳይት ዴቨሎፕ ለማድረግ ከፈልጋችሁ ይኸው እዚህ ጋር ይሄንን ተነክታላችሁ እዚህ ጋር ልብ ማለት ያለባችሁ ለምሳሌ አይ ዋንት ቱ ዴቨሎፕ ጌምስ ጌሞችን ዴቨሎፕ ማድረግ ፈልጋለሁ ካላችሁ የሚያመጣላችሁ ኮዲንግ ስለ ጌም ዴቨሎፒንግ ብቻ ነው ማለት ነው ስለዚህ እኔ እነኳለሁ እሱን ወይም አይ ዋንት ቱ ቢልድ አን አፕሊኬሽን ኦር ዌብሳይት ሚሎን እነኳለሁ ከዛ ኔክስት ላለሁ እናንተ የፈልጋችሁት መንካት ትችላላችሁ እኔ አፕሊኬሽን ቢልድ ለማድረግ እንትላለሁ ዩር ፓዚረር ዩ አር ኦን ዩር ዌይ ቱ ለርኒንግ ሃው ቱ ቢልድ አ ዌብሳይት ዌብሳይት ቢልድ ለማድረግ ይሄው እዚህ ጋር ተመርጣላችሁ ማለት ነው ፋንዳሜንታልስ አለ ፋንዳሜንታል ተዋለ ዩዚንግ ኮድ ኤዲተር ኢንትሮ ቱ ዌብ ፔጅ ሚላል የመጀመሪያውን ተነኩታላችሁ ሁለተኛውንም ከፍታችሁ ታዩታላችሁ ሶስተኛውንም ታዩታላችሁ እንዴት እንደ ክሬት እንደምታረጉ የተለያዩ ሂንቶችን ይሰጣችኋል ማለት ነው ከዛ ከስር ሉክስ ጉድ ምትላለች እሷን ተነኩታላችሁ ከነካችሁ በኋላ certificate of completion for success certificate ሰጣችኋል እዚህ ጋር እንደምታዩት ማለት ነው for the successful completion of coding fundamentals ይላል ከዛ continue ቢለውን ተነኩታላችሁ ይሄው እዚህ ጋር የተሰንድ ሚ ሪማይንደር ትሉታላችሁ መማር የምትፈልጉበትን ሰዓት ማለት ነው ራሱ everyday ከፈልጋችሁ every other day ይላል ከዴይሊም ከፈልጋችሁ በየቀኑ ይመጣላችኋል ኢሜል ከፈልጋችሁ ከስር ኢሜል ማስገባት ትችላላችሁ ከዛ ከስር start coding ትሉታላችሁ ከዛ ይሄው እዚህ ጋር የተለያዩ እንትሮችን ይሰጣችኋል ማለት ነው ኢንስትራክሽን አለ እዚህ ጋር ዩ ዘ ድሮቦክስ ሚላለ ፈንክሽን ቱ አር 3 ኒው ቦክስ ሲላ ኔክስት ያላችሁ ሜር ይችላልላችሁ ለምሳሌ እዚህ ጋር የፈረንሳይን ባንዲራ መስራት ከፈልጋችሁ ምን እንደሚያረግ ታዩታላችሁ ማለት ነው ይሄው ስታርት ፐዝል ሚለውን ተነኩታላችሁ ይሄው አሁን ማረጎ ምንድነው መጀመሪያ ላይ የሚሰጣችሁ በዚህኛው መሰረት እንድትሰሩ ነው
كسر متصفوت انكدي مندنو بلو وايت اند ريد نو يقارو ريد اسكبالو كذا اندغنا درو بوكس لونا وايت بلو ميلون انا كالو كذا اندغنا درو بوكس ارغي وايت ميلون انا كالو كذا درو بوكس ارغي يمرشا لا يقرچون ريد انا كالو معناتنو كذا اهون كسر ايتشي بي بلاي ملكت نغرالچ ايتشي انا كاتالن معناتنو كذا اسو سرتو ياساين ايتشي جماشوان بانديرا نو اني يسرا نو مولو نو معناتنو سلازي هو اندمتيوت اندزي ارغو سرتوتال معناتنو سلازي انانتم بفلغاچوت ملكو يتلياجو كودينغوچ አሉ እነሱን መስራት ትችላላችሁ معناتنو የተስተካከለ የተበላሸ ነገር ካለ ደግሞ ያስተካከላችሁ መስራት ትችላላችሁ معناتنو نيو لاين درو بوكس بلو درو بوكس وايت Dropbox አበላሽቷል መሰለኝ ቀደሙን እስቲ አሁን ደሞ ምን እንደሚያመጣ እንዴ እሺ ያው ያበላሽውት ነው እናንተ ግን እንትን አስተካክላችሁ መስራት ትችላላችሁ መጨረሻ ላይ ሰርቲፊኬት ይሰጣችኋል ማለት ነው ለዛሬ ነበር እንትምርቲን ይመስላል ከወደዳችሁ ላይክ አርጉ ሐሳብ አስተያየት ካላችሁ ኮሜንት ስጡ ባይ ባይ